በፍስሐና በሐሴት ገበታ እንቀመጣለን። የመኖራችን መሰረት ሀገራችን ገበታችን ጎርጎራ የተፈጥሮ ቸርነት የተትረፈረፈላት የሃይቆቻችን ታላቅ የጣናችንም ቤት ያልታየ ያልተሰማ አንጡራ መስህብ ባለቤት ወንጪ ጅረቶችሽ በግርማ ሲፈሱ የመንፈስ ሰላምን የመረጋጋትን ጸጋ ያጋባሉ። የጋራ ላይ ሃይቆችሽ የተፈጥሮን ጥሪ ምስል ልዩ ልዩነትሽ ድንቅ ኮይሻ በሕይወት የመቆየት ኃይል አበዳሪ የተፈጥሮ ድንቅ ትርኢት የባህል ምጡቅ ባለሀብት ታሪክን እንጋራ። እነዚህን ድንቅ ሀብቶቻችንን የቱሪዝምና ሀብት መፍጠሪያ መዳረሻ ለማድረግ እናዋጣ። ለዚሁ ድንቅ ሆኖ ተፈጥሯልና ገበታ ለሀገር